ተመልካቾቻችን ይሄ አዲስ ዘይቤ በባለሙያዎች ዙሪያ ይዞላችሁ የቀረበው ፕሮግራማችን ነው። ዛሬ ይዘንላችሁ የቀረብነው ባለሙያ ዶክተር ጌዲዮን ይልማ ይባላል። የጥቁር አዝሙድ ቴክኖሎጂስ መስራችና የነፍሰ ጡር ቴራፒ መስራች ነው። ዶክተር ጌዲዮን እንኳን ደህና መጣህና ራስህን ብታስተዋውቅልን። ዶክተር ጌዲዮን ይልማ ይባላል። የጥቁር አዝሙድ ሜዲካል ቴክኖሎጂስ መስራችና በአዲስ አበባ ሳይንስ እና ቴክኖሎጂ ዩኒቨርሲቲ የኮቪድ ህክምና ማዕከል ካስተባባሪዎች ውስጥ አንዱ ነኝ። ከሰባት ወር በፊት ነበር ከአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል ግራጁዌት ያደረኩት። እሺ ዶክተር ጌዲዮን እንኳን ደስ አለህ ስለተመረቅ። ስለ ጥቁር አዝሙድ ቴክኖሎጂስ ደግሞ ትንሽ ትነግረናለህ? ጥቁር አዝሙድ ሜዲካል ቴክኖሎጂስ የሚሰራው ስለተለያዩ የጤና ሁኔታዎች ለታካሚዎች መረጃ መስጠት፣ ለጤና ባለሙያዎችም በቀን ወደ ቀን የሚሰሩት ስራ ላይ የሚያግዙ መተግበሪያዎችን፣ ሆስፒታል አስተዳደር የሚያግዙ ሶፍትዌሮችን የሚሰራ ድርጅት ነው። አሁን ደግሞ ስለ ነፍሰ ጡር ኬር አፕ ደግሞ ለመመስረት እንደተነሳሳችሁ ደግሞ ትነግረናል። ለመስረት ያሰብነው 3-4 ምክንያት አለን። ከመጀመሪያ ከኮመን ከሆነ ስንጀምር በኢትዮጵያ ውስጥ ባለን ባህል ስለ እርግዝና የሚታሰቡ ባህሎች አሉ። እነዚህ የተወሰኑት ጥሩ ናቸው፣ የተወሰኑት ስህተት ቢሆንም ችግር አያፈጥሩም፣ የተወሰኑት ደግሞ እርግዝና ላይ ይህንን የሚያስቡ ሰዎች እርግዝናቸው ላይ ችግር እንዲፈጠር ያደርጋል። ከጥሩ ብንጀምር በኛ ባህል በተለይ ለእርግዝና አራስ እናት ላይ ባለን ባህል አራስ እናቶችን ብቻቸውን አተው ይባላል። ብቻቸውን ከተዋችሁም ቢላ ስጧቸው ይባላል። እና አራስ እናቶችን ብቻቸውን አተው የሚሉት ከ10 አራስ እናቶች አንዶቹ በድብርት ይጠቃሉ። እና ይህንን ለመቀነስ ብለው ነው እነሱ እንደዚህ የሚሉት። በቢላም ተያዘ ያሉት ያው ስህተት ቢሆንም መጥፎ የሆነውን ስፒሪት ነገር ያባሩታል ብለው አስበው ነው። ያው ስህተት ሆኖ ግን ችግር የለ የሚባለው ደግሞ ሽታ በሽታ፣ ለምሳሌ ሽታ በሽታ አንድ ነፍሰ ጡር እናት ምግብ ፈልጋ የምፈልገውን ሽታ ካላገኘችው ሽታ በሽታ ልጅ እንዳይዛው ጀርባ እንትንካ ይባላል። ይሄ ነገር በሽታ የሚሉት ሞንጎሊያን ስፖት ነው የሚባለው። ይሄ ነገር አብዛኛውን ጊዜ ጀርባ ላይ ነው የሚከሰተው፣ ከሽታም ጋር ምንም ነገር አያገናኘው። እናም ልጁ በአንድ ዓመት ውስጥ ይለቀዋል። እስከ አንድ ዓመቱ አብዛኞቹ ይለቃቸዋል። ይሄኛው እንደዛ ሲሆን ስህተት አመለካከት ኖሮ እርግዝናም ላይ ችግር ሊፈጥር የሚችለው በአንዳንድ ባህላት ላይ ወደ እርግዝና መከታተል የምትከታተል ከሆነ እንደ ሴት አትቆጠርም ይባላል። በእርግዝናም ጊዜ ሄዳ ሆስፒታል የምትሄድ ከሆነ ለመውለድ እንደ ድጋሚ እንደ ሴት አትቆጠርም ይባላል። ከዚህ በተጨማሪ ደግሞ አንዳንድ ነፍሰ ጡር እናቶች ልክ ችግር ሲፈጠር ወደ ሆስፒታል ከመሄድ ይልቅ ለእናታቸው ወር ደግሞ ለቤተሰቦቻቸውን መንገድ ነው የሚመርጡት። ከዚህ በተጨማሪ ደግሞ በእርግዝና ጊዜ በጣም ብዙ የሚያስጨንቁ ነገሮች አሉ። ይህም የሚያስጨንቁ ነገር የመጣው በእርግዝና 9 ወር ብቻ ነው፣ ግን በጣም ብዙ ለውጦች ነው የሚከሰቱበት እና ይህንን ለውጥ እንደሚመጣ ካላወቁት ጭንቀት ሊፈጥርባቸው ይችላል እና የሚያስጨንቋቸውን አንድ የተወሰኑ ሊስት አደረግን። ለምሳሌ ማስታወክ፣ ሆድ ድርቀት፣ የጽንሱ ጤንነት፣ ቆዳ መጥቆር ሊኖር ይችላል ወይ ስትረች ማርክም ሊኖራቸው ይችላል እና እነዚህንም መልስ ለመስጠት አሰብን። ምክንያቱም እነዚህ በቀላሉ ሶልቭ ሊደረጉ ይችላሉ፣ ግን ነፍሰ ጡር እናቶች ላይ በጣም ብዙ ችግር ይፈጥራሉ። ለምሳሌ በስትረች ማርክ እና ቆዳ መጥቆር ላይ በጣም ብዙም ፋርማሲ ላይ እናያለን መድኃኒት አለ የሚባል ነገር፣ ግን እስካሁን በህክምናው በምናውቀው እስካሁን የሆነ የሚከላከል ወይ የሚያቆምልን መድኃኒት የለም፣ ግን በራሱ መጥቶ ይለቃቸዋል። ማስታወኩም በአንድ ብዙ ምግብ ከመብላት የሚመከሩት አነሰነስ ያለ ምግብ ብዙ ጊዜ እንዲበሉ፣ እናም ከምግብ ጋር ውሃ ለመጠጣት የዝንጅብል ሻይ እንዲጠቀሙ፣ እንደዚህ አይነት ምክርም ለመስጠት ብለን ሞባይል መተግበሪያውን አዘጋጀ ነው። ሌላ ሶስተኛው ምክንያታችን ደግሞ ኮቪድ አሁን ህመሙ የተከሰተ ሲመጣ በእርግዝና ክትትል እየቀነሰ መጣና ለዚህም መተግበሪያው ያስፈልጋል አለን። እኔ ፐርሰናሊ ግን በነፍሰ ጡር ኬር እንድንጀምር ያደረገኝ ነገር ኢንተርን ሐኪምነት በጋንድ ሆስፒታል እየሰራው እያለ አንዲት ነፍሰ ጡር እናት የሽርት ውሃ መፍሰስ አጋጥሟት ከአንድ ወር በኋላ ነበረ ወደ ክትትል ላይ መጣችው ወደኛ። ስለዚህ ይሄ የሽርት ውሃ መፍሰስ ደግሞ ከመጣ ወዲያው ነው ወደ ጤና ተቋም መሄድ ያለባቸው እና ይህንን ባለማወቅ እንደዚህ አይነት ችግር ሲፈጠር ይህንን መከላከል እንችላለን ብለን ለመስራት አሰብን። በጣም አሪፍ ነው። እና መተግበሪያችሁ ላይ ለየት ያለ ጥቅም ሰዎች የሚያገኙት ምንድን ነው ብለን የምታስበው? መተግበሪያው መጀመሪያ ሲከፍቱትም የጽንሱን እድሜ እንዲያሰሉ ይጠይቃቸዋል። የጽንሱን እድሜ ካወቀ በኋላ መተግበሪያው በዛ ተመስርቶ ምን ለውጦች እንደሚከሰቱ ያስረዳቸዋል። በነፍሰ ጡር እናቷም ላይ በጽንሱም ላይ ጽንሱንም ጤንነት መከታተል የሚፈልጉ ሰዎች መከታተል ይችላሉ። በመተግበሪያው ስለ አኗኗር ዘይቤ ለምሳሌ ምን አይነት ምግብ መብላት እንዳለባቸው፣ ምን አይነት እንቅስቃሴ መስራት እንዳለባቸው ያስረዳቸዋል። ከምግብ ቢባል ሁሌ ነፍሰ ጡር እናቶች ሲሳሳቱት የምናየው
አሁን ነፍሰ ጡር እናት እርጎ ጠጡ አይበሉ ይባላል። ግን እንደዛ ሲባል መብላት ያለባቸው ቤት ውስጥ የሚሰራ ነው ወይ ደግሞ ያልታሸገውን ሳይሆን የታሸገውን ነው። ያልታሸገው ፓስቸራይዝድ ከሆነ ወተት አይደለም የሚሰራ በተለምዶ የሚሰራው እና ፓስቸራይዝድ ያልሆነ ወተት ደግሞ ለኢንፌክሽን ያጋለጣቸዋል ጽንሱንም ነፍሰ ጡር እናቱንም። ስለዚህ ፓስቸራይዝድ ከሆነ የሚሰራ እርጎ ወይ አዩ ነው ተጠቃሚ የምንላቸው። ከዚህ በተጨማሪም ደግሞ ብዙ ጊዜ ሲሳሳቱ የምናየው ቡና መጠጣት ነው። ቡና ላይ በእኛ ባህል ያው ሶስቴ ነው የሚጠጣ። በእርግዝና ጊዜ ግን ከሁለቴ በላይ ጠጥ ይባላል የሚጠጡ ከሆነ እና እንደዚህ አይነት ምግብ ምክሮች ይሰጣል። ከዚህም በተጨማሪ ብሉ የሚላቸውን ምግቦች በኢትዮጵያ ውስጥ በቀላሉ የሚገኙት ነው። የማይገኝ ምግብ ብሉ ማለት አንፈልግም። ከዚህ በተጨማሪም መስራት ያለባቸውን ስፖርት አይነቶች እዛው ላይ ያስረዳቸዋል። ስፖርት ሲሰሩም መች ማቆም እንዳለባቸው ያስረዳቸዋል። እንደዚህ አይነት ነገሮችን ይጨምራል። እና ዋናውም ደግሞ ልንሰራ የሰብነው ነገር እንደዚህ አይነት ችግር ቀደም እንዳልኩሽ አሁን የሽርት ውሃ ሲፈስ ወዲያው እንዲያውቁ ብለን በእርግዝና ጊዜ ማስጠንቀቂያ የሚባሉ ምልክቶች የሚባሉ አሉ። የሽርት ውሃ መፍሰስ፣ ከባድ ራስ ምታት፣ ከቀኝቱ ስር መውጠር ስሜት፣ እንደዚህ አይነት ማስጠንቀቂያ ምልክቶች አሉ። እና እነዚህ ማስጠንቀቂያ ምልክቶች እዛው ሊስት እናደርጋለን። በየቀኑም እዛው መመዝገብ ይችላሉ። ማስጠንቀቂያው አለባቸው የለባቸውም የሚለው መመዝገብ ይችላሉ። ይሄኛውን ያደረግንበት ምክንያት ያው እንደመጣ ህመሙ ወዲያው አውቀው ወደ ጤና ተቋም እንዲሄዱ ማለት ነው። እና የተወሰኑ ነፍሰ ጡር እናቶች ደግሞ ለደም ግፊት፣ ስኳር የተጋለጡ ናቸው። እና ይሄ ካለባቸው በኋላ የተወሰኑት በቤት ውስጥ ይታከማሉ። እነሱን እናቶች ደግሞ መከታተል እንዲችሉ ደም ግፊታቸው ከፍ ካለ ሆስፒታል እንደሄዱ፣ ዝቅ ካለ ምን ማድረግ እንዳለባቸው፣ ስኳሩም እንደዛው ከፍ ካለ ምን እንደሚያደርጉ፣ ዝቅ ካለ ምን እንደሚያደርጉ ጠቁመን በመተግበሪያው ላይ ጨምረናል። በጣም አሪፍ ነው። እና በመተግበሪያው ላይ ምን ያህል ታማኝነት አለው እና ምን ያህል አስተማማኝ ነው ለተጠቃሚዎቹ? ያው ለተመልካቾቻችንም እንዲያውቁት በሕክምና ባለሙያዎች የተደገፈ መረጃ ነው ወይም የምታስተላልፉት? አዎ፣ ስንሰራ ውስጡ ያለውን ጽሁፍ የሰራ ነው። እኔም አለው እኔም ሐኪም ነኝ። ከኔ ተጨማሪም ሌሎች ሁለት ሐኪሞች አሉ። እነሱም በህክምና ውስጥ ነው ያሉት። ከዛ በተጨማሪ ደግሞ በዚህ ስፔሻሊስቶችን ሐኪሞችንም አሳይተናል። ከጋንዲ ዶክተር ፍቅረ መለኮትን ከሜሪ ስቶፕስ ዶክተር ነጋን አሳይተናቸዋል። ሁለቱምም በዚህ ጥሩ እንደሆነ አነገሩን እና የተወሰነ ዶክተር ነጋ አይቶት በተለይ የሾተላይ በሽታ በእነሱ ሆስፒታል ውስጥም አብዛኞቻችንም ጋር ኮመን ነበር እና እሱንም እንድንጨምር ነግሯል። እሱን ጨምረን በእንደዚህ ያቀረብ ነው። እሺ፣ በጣም አሪፍ ነው። እና በኢትዮጵያ ውስጥ ስም እንዴት ታየዋለህ? አሁን ነፍሰ ጡር እናቶች ብዙም ሆስፒታል እንደማይሄዱ ቅድም በትንሹ ገልጸዋል። እና በኢትዮጵያ ላይ ስለ ነፍሰ ጡር እንክብካቤ ያለው ግንዛቤ ምን ያህል ነው? እሱ ትክክል ነሽ። ኢትዮጵያ ውስጥ በደንብም ሲሰራ የነበረው ወደ ሆስፒታል ቢያንስ እንዲመጡ ነበረ። እንደዛም ሄዶ የተወሰነ ደረጃ ላይ ደርሷል። 60% ነበር፣ አሁን ወደ 74 ነገር አድርሰውታል። ግን እንደዛ ለማድረስ ሲሞከርም ኳሊቲውን መቀነስ የለበትም። ኳሊቲው ላይ ነው ደግሞ በጣም ችግር አለ የሚባለው። በቅርብ የሚመጣውም ሲታይ አሁን ቅድም ያልኩሽ ማስጠንቀቂያ ምልክቶች ከታየ ከ50%ቹ ነፍሰ ጡር እናቶች ብቻ ነው የሚያውቁት፣ ክትትል ውስጥ ከሚሄዱትም ማለት ነው። ስለዚህ ግማሾቹ ክትትል ውስጥ ሄደው በቂ ሙሉ በሙሉ ነገር እያገኙ አይደለም ማለት ነው። ስለዚህ ቢያንስ ክትትል ላይ የሚመጡትን ቢያንስ ጥራቱን እዛ ላይ ከፍ ለማድረግ እና የማይመጡት ደግሞ ድንገት መተግበሪያውን ካገኙት ያው አውቀውት ወደ ክትትል እንዲጀምሩ ወይ ደግሞ ምን ምንም ነገር ቢያንስ ምን ምን ነገር ላይ ማየት እንዳለባቸው እንዲያውቁ ለማድረግ ነበር ይሰራል። መተግበሪያው እንዴት እንደሚሰራ ለተመልካቾቻችን ታሳይልናለህ ማለት ነው። መተግበሪያችንን ለማግኘት ጉግል ፕሌይ ስቶር ላይ ነፍሰ ጡር ኬር ብለው ሰርች ይደረጋል። ነፍሰ ጡር ኬር ከተባለ በኋላ ሰርች ኢንስቴድ ፎር ነፍሰ ጡር ኬር ይባላል። ነፍሰ ጡር ኬር ሲመጣለን ኢንስቶል እንላለን። ከዛ እንጠብቃለን። ሞባይል መተግበሪያውን መጀመሪያ ጫን ስንከፍተው ቋንቋ ያስመረጠናል። አሁን አማርኛ እናያለን እና በአለን ኢሜይል ወይ የይለፍ ቃል መግባት እንችላለን። ግን ኢትዮጵያ ውስጥ ኮኔክሽን ብዙ ጊዜ ስለሚያስቸግር እንደ እንግዳ መግባት እንችላለን። መጀመሪያ ስንገባ የጽንሱን እድሜ እንድናሰላ ይጠይቀናል እና የጽንሱን እድሜ አሁን ለምሳሌ ከወር አበባ ስላ ብንለው የኢትዮጵያ ወይ የአውሮፓ ካላንደር ይለናል። የኢትዮጵያ ካላንደር ለምሳሌ ቀኑን መስከረም 1 2013 አለን።
በዛ ብለን እንሻለን 8 ሳምንት ከአምስት ቀን አለን የጽንሱን እድሜ ልጁ ሊወለድበት የሚችለው እንደ አውሮፓውያን አቆጣጠር በ2021 ሰኔ 18 ማለት ነው። እና በወር የሚመጣውን ለውጦች ማየት እንችላለን። ለምሳሌ በሁለተኛ ወር ላይ የደም መጠን መስፋት ይጀምራል። ድካም፣ የውድቀት፣ የጡት ህመም እንደዚህ ሊሰማ ይችላል። ሌላ የጤና ምክሮች አብሮት አሉት። በተጨማሪ የጽንሱን እንቅስቃሴ መከታተል ይቻላል። እስከ 10 በመቁጠር ወይ ደግሞ እስከ 3 በመቁጠር የምንከታተለው ላይ በአንድ ሰዓት ውስጥ 3 የመቁጠር 3 የጽንሱ እንቅስቃሴ መንቀሳቀስ አለበት ማለት ነው። 3 ከተንቀሳቀሰ ጽንሱ ጥሩ እየተንቀሳቀሰ ነው ይላል ራሱ መተግበሪያ። እና ከዚህ በተጨማሪም የማስጠንቀቂያ ምልክቶችን መከታተል ማወቅ ይቻላል። ከባድ ራስ ምታት ያን ልጅ ማለት እና የመሳሰሉት ማለት ነው። ሰላምጥ ምክሮች ማግኘት ይቻላል መተግበሪያውን ተጠቅሞ። ለምጥ የሚያስፈልጉ ነገሮችም ራሱ ለምጥ የሚያስፈልጉ ነገሮች ላይ ለምሳሌ ልጁ የት እንደተወለደ ልጁ የት እንደሚወለድ ማወቅ፣ ከጎን የሚሆን ሰው ማዘጋጀት፣ ገንዘብ ማዘጋጀት እና የመሳሰሉት ናቸው። የመጠን ማስተካከያ ዘዴዎችን ማንበብ ይቻላል። ስርዓት አተነፋፈስ ማስተካከል፣ እንቅስቃሴና የቦታ ለውጥ ማድረግ የመሳሰሉት ናቸው። እነሱም የምንወስደው መድኃኒትም ጽንሱ ላይ ያለውን ጫና ማወቅ ይቻላል። ለምሳሌ ፓራሲታሞልን ብንለው ፓራሲታሞል ለምድብ ሐመር ውሃ ነው ይላል። ምድብ ሐመር ውሃን በጥንቃቄ ተጠቀሙ ይላል እዚህ መተግበሪያ ላይ። የምግብ ምክሮች አሉት። የመጀመሪያ መንቀፍ ላይ ምን አይነት ምግብ መብላት እንዳለብን፣ ሁለተኛ መንቀፍ ላይ ምን አይነት ምግብ መብላት እንዳለብን እና ሶስተኛ እርግዝና መንቀፍም ላይ ምን አይነት ምግብ መብላት እንዳለብን። ለምሳሌ በሶስተኛ መንቀፍ ላይ 450 ኪሎ ካሎሪ የምንበላው ምግብ ላይ መጨመር አለብን። የ450 ኪሎ ካሎሪ ምግብ ምሳሌዎች አንድ መካከለኛ ብርቱካን ከሁለት ሾርባ ማንኪያ ቅቤ እና አንድ ኩባያ እርጎ እንደዚህ አይነት እያደረገ ይናገራል። ወይ ደግሞ አንድ እርጎ ከአንድ ኩባያ ፍራፍሬ ጋር እያለ እንደዚህ አይነት ምሳሌ ይሰጣል። ከዚህ በተጨማሪም በእርግዝና ጊዜ ተጨማሪ አይራን እና ቫይታሚኖች የሚያስፈልጋሉ። እነሱም ከየት እንደሚገኙ መተግበሪያ ላይ ማግኘት ይቻላል። የማስታወክ ለደም ግፊት ለውድቀትም በተመሳሳይ የስነ ምግብ ምክሮች አሉት። በየሳምንቱ ጽንሱ ላይ የሚፈጠሩትን ለውጦች ማየት ይቻላል። ለምሳሌ በሳምንት 7 ላይ የልጅ ልብ መምታት ይጀምራል። በ8ኛው ሳምንት ላይ የጽንሱ ቁመት ምናምን የመሳሰሉት ማየት ይቻላል። በእርግዝና ጊዜ ስለሚሰራ ስፖርቶች ጠቀሜታዎች፣ ማስጠንቀቂያ ምልክቶች፣ ስፖርት በሚሰራበት ጊዜ ማወቅ ይቻላል። የኪግል አካል ብቃት እንቅስቃሴንም በመተግበሪያውን ተጠቅሞ መስራት ይቻላል። ለምሳሌ ይህንን ኢንስትራክሽን ካነበብን በኋላ ያጠንክሩ ይልቀቁ እያለ ጋይድ ያደርጋል መተግበሪያው ራሱ። እርግዝናና አንዳንድ ህመሞች ላይ ደግሞ ደም ግፊት ወይ ስኳር ያለባቸው ስኳራቸውና ደም ግፊታቸው መከታተል ይችላሉ። የደም ግሉኮስ መጠን ለምሳሌ አሁን 200 ብንለው ቀኑን አሁን ብለህ ነው፣ ሰዓቱንም አሁን ብለህ ነው፣ ከቁርስ በፊት ካልነው ይሄኛው በጣም ከፍ ያለ ነው። ስንከፍተውም የደም ግሉኮስ መጠን ከፍ እንዳለ ራሱ ያስጠነቅቀናል። የምጥ መከታተያን በተጨማሪ ያለው ይህንን ምጥ ሲመጣም መከታተል ይቻላል። ካላንደርም ላይ መመዝገብ ይቻላል። ቀጠሮ ያለንም የእርግዝና ቀጠሮ በመተግበሪያ መመዝገቡ መከታተል ይቻላል። መድኃኒትም የምንወስደውን በማስታወሻው መመዝገብ ይቻላል። የሚሰማንን ስሜት ምልክቶችንም በመተግበሪያ ላይ በካላንደሩ ላይ ማግኘት ይቻላል። እሺ ዶክተር ጌዲዮን፣ አጠቃቀሙ ቀላል ይመስላል እና አፕሊኬሽኑ በጉግል ፕሌይ ስቶር ላይ ብቻ ነው ያለው ብለ ለአይኦኤስ መቼ ነው አቬለብል? አሁን ለጊዜው ጉግል ፕሌይ ስቶር ላይ ብቻ ነው ያለው። አይኦኤስ ላይ የጉግል ፕሌይ ስቶርም ላይ ቀደም ካልኩሽ ፊቸሮች በተጨማሪ ጤና ባለሙያዎችን እንዲያገኙ ለመጨመር እየሞከረ ነው ሞባይል መተግበሪያው ላይ። ከሱ ጋር አንድ ላይ ይህንን አፕዴት እና አይኦኤስ ላይ አንድ ላይ ለመልቀቅ ማሰባችን፣ ከዛም ጋር ተደራሽነቱንም ለመጨመር ነፍሰ ጡሮችን የነፍሰ ጡር እናቶች ሰፖርት ግሩፕ ለማዘጋጀት ሀሳብ ነበረ። ግን አሁን በኮቪድ ሰከንድ ዌቭ እየመጣ ነው የሚመስለው እና በዛ ምክንያት ለተወሰነ ጊዜ አራዝመነዋል። በጣም እናመሰግናለን ስለመጣህ ዶክተር ጌዲዮን። እና በመጨረሻ ደግሞ ማስተላለፍ የምትፈልገው መልእክት ካለ እንዲሁም ማመስገን የምትፈልገው ሰዎች ካሉ እድሉን ልስጥህ። እኔም አመሰግናለሁ ቤተሰቦችንና ሁላችሁም ያገዛችሁን ሰዎች ማመስገን እፈልጋለሁ።
እሺ ዶክተር ጌዲዮን በዛሬ በፕሮግራማችን ላይ ስለተገኘ እናመሰግናለን። እና ተመልካቾቻችን ደግሞ ጥቁር አዝሙድ ቴክኖሎጂስን ለማግኘት ከፈለጋችሁ የማህበራዊ ድረገጾቻቸውን ከስር በዲስክሪፕሽን ሳጥኑ ላይ እናስቀምጣለን። አፕሊኬሽኑንም እዛው ማግኘት ትችላላችሁ። ቪዲዮን ከወደዳችሁት ላይክ እና ሰብስክራይብ ማድረግ እንዳትረሱ። እስከሚቀጥለው ዝግጅታችን ጊዜ መልካም ጊዜ።